እግዚአብሔር ያደረገኝ ግሩም የሆነ ታምር ነው ጌታ ያደረገኝ አንደኛ ወደ ሐዋርያ ሲሄድ ወላይታ ሶዶ ጌስታ ውስጥ ነው የርኩት አጋጣሚ ቤት ነበር አይጸልይኩት አስቀድሜ ሲጸልይ በነበረው ሪሶርስ ላይ ነው አንድ 8 ሪሲ ጄኖ የርኩት ምገርም ነው በእለቱ ሐዋርያ ሲያገለግል ትልቅ ነገር ነው የሆነልኝ አንደኛ 17 ዓመት የታሰረው የተፈረደው ልጅ ነበር ጌታ በድንቅ ይፈታል አለ በታምር ይፈታል በቅርብ ጊዜ ነው እግዚአብሔር ሚፈታው አለ ሁለተኛ ደግሞ በኩላሊት 19 ዓመት ነበር በብስክሌት ሳገለግል ነበር በዛን ጊዜ ከደርግም ጀምሮ ሳገለግል ነበር ብዙ ጊዜ ያመኝ ነበር ከዛ ህመም በድንቅ ተፈወስኩ ሶስተኛ ምንድነው ልጄ ደቡብ አፍሪካ እንዲሄድ ሪሲጅ ሲጸልይ ነበር ጌታ ከፈቀርክ ልጄ ይሄዳል አልኩ ጌታ በራይ ለኔ ነግሮኛል ተራራ ላይ ልክ ልጄን ወደ ተራራ አወጣና ያ ተራራ ሜዳ ሆነ ይሄ ምንድነው ብዬ ሳረጋግጥ አሁን መረጋጋጫ ሊወስድ ፈለኩና የሱንም ስም ይጀር አቤኔዘር አቤኔዘር ማን ነው አለ ልጄ ነው አልኩ ምን አሁን ይወጣል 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 አለ አሁን ይወጣል ይወጣል አለ እሰይ አልኩ ከዛ በኋላ ወዴት ነው ወደ ደቡብ አፍሪካ ሊሸኝ እኮ ነው አዋሪ አልኩ በቃ ይሄንን ቅባት ቀባውና ሂድ በለው አለ ከቀባው በኋላ ሄደ ይገርማል ብዙዎች ወደ ኋላ ተመለሱ ብቻውን ነው ልጄ የገባው ለጌታ እስቲ ሁሉን ሳጨብጨባ ኢየሱስ ጌታ ነው ስምንት ጉዳይ ጽፈው ነው ወደ ጌታ ውስጥ የገቡት ስምንት ጉዳይ አንደኛው ከዛ ይቀረው ምንድነው እግዚአብሔር ወደ ውጪ በር ከፍቷልና ፈጥኔ ፓስፖርት አውጣልኝ ፈጥኔ ፓስፖርት አውጣ ብሎ ባለው ነው ጣላት እሱን የተጠቀመው አጋጣሚ በዛ ሳምንት ጣላት እሱን ለእኔን ካገለገለ በኋላ ጣላት ተጠቀመ አዝኛ አለቅስ ነበር ጌታ ሆይ ይሄ ሐዋርያ ማን ነው ይሄ ሐዋርያ ለምን ይሄ ይሆናል ጌታ ሆይ ጣላት እንዴት ይበቀላል ብዬ በቅናት ውስጥ ይያለው አይደለም በሩ በሱ በኩል ይከፈታል ጠብቃለኝ ጌታ ከዛ በኋላ ሲጠብቅ ነበር ዛሬ አጋጣሚ ወደዚህ እንደሚመጣ ጌታ በሩን ከፍቶለታል ይሄም ደግሞ በሱ በኩል እንደሚከፈት ጌታ ስለተናገረ ይሆናል ብዬ አስቤዋለሁ ለጌታ እስቲ አንድ ሰው ያጨበጭባል ኢየሱስ ጌታ ነው ከኛ ጋር ናችሁ ኢየሱስ ጌታ ነው እኛ አባት ይያሉ ያሉት እንደዚህ ነው አራት ጉዳይ በህይወቴ ላይ ሆኖልኛል አንደኛ ለ19 አመት የኩላሊት በሽታ ታማሚ ነበርኩኝ በጣም ሰቃያለሁ በጣም ሁሉ ጊዜ ጨነቅ ነበር ወደ እግዚአብሔር ሰው ጋር ወደ ገሳውስ ገባው የእግዚአብሔር ሰው እንደዚህ ብሎ ጸለየልኝ ከዚህ ሰዓት ጀምሮ ይሄ በሽታ ካንተ ላይ ተነሳ አለኝ ለ19 አመት የሚያስጨንቀኝ የኩላሊት በሽታ የለም ይላሉ ደስ ያለው ለጌታ ያጨበጭባል እስቲ ኢየሱስ ጌታ ነው በሁለተኛ ደረጃ የእሳቸው ልጅ ወንድ ልጃቸው ለ17 አመት ታስሮ ነበር ለ17 አመት በታሰረ ጊዜ አራት አመት በጨረሰ ጊዜ ወደ እግዚአብሔር ሰው ጋር ይገባሉ የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ ብሎ ያገለግላቸዋል ልጆት በነፃ ይወጣል አላቸው ለ17 አመት የተፈረደበት ልጄ በነፃ ወጣ ይያሉ ነው ለጌታ ደግማቸው አጨብጭቡ እስቲ ኢየሱስ ጌታ ነው በሶስተኛ ደረጃ ልጄን ሳውዝ አፍሪካ ለመላክ እፈልጋለሁ ወደ ሳውዝ አፍሪካ ለመሄድ በመፈልግ ጊዜ ግን ከእግዚአብሔር ዘንድ ምሪት እፈልግ ነበር ምክንያቱም ስላልተሳካልኝ ወደ እግዚአብሔር ሰው ሄድኩኝ የእግዚአብሔር ሰው ይሄዳል አለኝ ከእግዚአብሔር ሰው ጋር የወሰርኩትን ዘይት አምጥቼ ቀባሁት በዚህ ሰዓት ልጄ ሳውዝ አፍሪካ ሄዷል ይያለ ነው ለጌታ እስቲ ደግማቸው አጨብጭቡ ኢየሱስ ጌታ ነው አራተኛና የመጨረሻ በህይወታቸው ላይ ሆነው እንደዚህ ነው የእሳቸው ሴት ልጅ ለብዙ አመት ታመማለች ተሰቃያለች ከእግዚአብሔር ሰው ጋር የወሰርኩትን ዘይት ወስጄ ልጄን ቀባዋት አለ ለብዙ አመት ምትሰቃየዋል ልጄ ከዛን ጊዜ በኋላ በሷ ላይ በሽታ የለም ችግር የለም ሀዘን የለም ለጌታ አጨብጭቡ ሲደግማችሁ ኢየሱስ ጌታ ነው አጠገብ ያለውን ገፋር ግና ጌታ በስራ ላይ ነው በለው ድገምና በለው ጌታ በስራ ላይ ነው በለው ድገምና በዚህ ሶስት ቀን በለው ተረኛ አንተ ነህ አማኝ ካለ ጮህ አሜን ይበለኛ ኢየሱስ ያድናል በጣም ነው ጌታን የሚያከብረው በሱ በኩል አልፎ ለሚሰራ ለእግዚአብሔር ድንቅ ሥራ
በጣም አምላኬን ቀደም ብዬ አመሰግናለሁ ሁለተኛ ደግሞ በእውነት ነው የእግዚአብሔር ህዝቦች ወደ ነብይ መሄድ ማፈር አይደለም ወይም ውርደት አይደለም ወይም ሽንፈት አይደለም ወይም ኪሳራ አይደለም አንድ ነገር እንድታውቁ የሚፈልገው እግዚአብሔር በቀባው ሰው ላይ መታችሁ ሸክም መንገር ትልቅ ፈውስ ነው ይሄንን እንድታውቁ አንደኛውን እናገራለሁ ሁለተኛ ደግሞ ያላወቁ ሰዎች ምን ሊያገኝ ነው የሚሄደው ምን ሊሰራ ነው የሚሄደው ምንድነው ጥቅሙ የሚሉ ሰዎች አሉ አንተ ሚሊየን ብር እንኳን ሪፈር ወደ ውጪ ተጽፎ ብዙ ገንዘብ ልታወጣ ትሄዳለ ኢየሱስ ግን በቤት ሆኖ እግዚአብሔር በነብይ ሲፈውስ ለምን አተመስግንም ጌታን አመስግን እስቲ ክብረም ተለጌታ ስለዚህ አሁንም እላቸዋለሁ እንደ እግዚአብሔር ሰው ነው የሚናገረው ኑና ተፈውሱ ኑና ተከታተሉ እግዚአብሔርን ሐሳብ ስሙ ከኃጢአት ውጡ ንጹ እግዚአብሔርን ፈልጉ በሕይወት ትኖራላችሁ ይሄ ነው የምለው ሌላ ነገር እንግዲህ ብዙ ላበዛ አልፈልግም ደግሞ በጌታ ይባርካለሁ ወንድሜን አልሞተም በሕይወት ዛሬ አለ ቁምልኝ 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 ጌታ በሕይወት ስላኖረው ነው ጌታን ማመሰግነው አልቅሻለሁ ባለቤቴና እኔ አልቅሰናል በጌታ ፊት ነው የምናገራችሁ የዛ ምሽት ወዳው ሚዲያ ላይ ሲተላለፍ በጣም አልቅሰናል በእውነት ነው እግዚአብሔር አልገደለም እስቲ አልሞትክም በሉ ባካችሁ ዛሬ በሉ በሕይወት ዓለምን ሁሉ ዞረ ዓለምን ሁሉ ዞረ ታገለግላለህ ታገለግላለህ እግዚአብሔር እግዚአብሔር ባንተ እጅ ባንተ እጅ ድንቅና ታምራት ድንቅና ታምራት በመስራት በመስራት አይለግምም አይለግምም አሳልፎ ይሰጣሃል አሳልፎ ይሰጣሃል ከዚህ በኋላ ከዚህ በኋላ የቀደሙትን ቀድመ ትሄዳለህ የቀደሙትን ቀድመ ትሄዳለህ እግዚአብሔር ካንተ ጋር አለ እግዚአብሔር ካንተ ጋር አለ በእውነት ነው እኔ ስጸልይ ጌታ እንዲህ አለ እኔ ከሱ ጋር አለው አለ ይህንን መልእክት ተቀብያለሁ ክብር ለጌታ ይሁን አሁን በሕይወት እግዚአብሔር ያኖረው ጌታ እጥፍ ይባርከዋል እስቲ ክብር አምጡ ለጌታ እግዚአብሔር ዘመንን ይባርክ ተባርከ ይቅር ደስ ያለው ለጌታ ልልታ ጭብጨባ እንደገና ያመጣል እስቲ እግዚአብሔር መልካም ነው እኔ ምንም የሚናገረው ነገር የለም አፌ ያጥረኛል እንግዲህ ማናገር ይከብደኛል እኔ የመጣው ከሲቄ ከተማ ነው እየድኩ ያለው ዛሬ ነቢ እስራኤል ዳንሳ ዛሬ ፎራማ አለኝ እዚህ ከተማ ብሎ ሲያወረኝ አለዲም ቁስሌ አለኝ ተፈውሻለሁ ብዬ የሚሄደው አቅጣጫ ተመልሼ ልብሶችን ሸክሜ እየድኩ ነበረ ሁለተኛ ነገስ 2:19 ተጀምሮ እስከ 23 ላይ ሲናይ በጣም ታላቅ የሆነ የእግዚአብሔር ባሪያው ኤልያስ በከተማ መካከል ላይ ቃል እያገለገለ ነበረ ኤልያስ ቀዳሚ ኤልያስ ሲሆን የኤልያስ አገልጋይ ኤልሳ ነበረ ከኤልያስ ቅባት የኤልሳ ቅባት እንደሚበለጥ ኤልያስ ራሱ አላወቀም ግን ከኤልያስ የበለጠው ቅባት ኤልሳ ውሳለ ኤልሳ ከተማ ውስጥ ችግር ያለው ከተማ ውስጥ ላይ ቃል አወጣኝ ነገስት ላይ 23:4 ላይ እንዲህ አለኝ በዚህ ከተማ ላይ አለ ከተማ በጣም ጥሩ ነበር አለ እሺ አለኝ ሁለተኛ ከተማ ውስጥ አለ ጭንጋፋ ሞልቷል ውሃ ያጨነግፋል የጠጣ ከብቶችን ሰዎች ሁሉ ያስጨንቅፋል ብሎ እያወሩ ነበረ ሲል እንዲህ አለኝ ማሰሮ ይዛችሁ ውሃን ይዛችሁ ጨው ይዛችሁ አምጡ አለና ጸልዮ ምንጩ ውሃ ያለበት ቦታ ወስዶ ደፋ ከደፋ በኋላ ከተሚቱ ውስጥ ያለው ጭንጋፋ ቆማ አሜን አሜን በከምባታ ባህድያ በውላይታ ውስጥ የሚያስጨንቅ መንፈስ የተመታ ይሁን ጭንጋፋ ይመታ አሜን ጌታ ጣም ጭንጋፋ ይመታ የሆነ ነገር ምንድነው ለኔ 9 ወር ይመስለኛል ኮፒስ የሚለው ቦታ ላይ እነን አገልግሎ ነበርኝ እኔ አገልግሎትን ሙሉ መኪና ይዤ ወደ 300 ኪሎ ሜትር ነው ነድጄ ሄጄ ነቢ እስራኤል ዳንሳ ይመጣ ሲትል በጎጉት ሄደ ነበር ሲነድ በኋታ ማታም ቦታ ማጥቼ ኋላ ተቀምጨ ነበርኩት ደመቃ ብለው ጠረኝ ነቢ ደመቃ አለኝ አቤት አልኩት ማጣው ከመጣው በኋላ ያንተ ልጅ ወንድ ልጅ ደምሴ ነው አለኝ እዚ ጉባኤ ውስጥ አለ ያለ አዎ አለ ያልኩት ልጁ መጣ ከልጁ ጋር አንድ ተብሎ ኢዮብ ተብሎ መስፍን ተብሎ አበባ ተብሎ ወደ 7 ልጆቹ ጠራ አገለገለኝ ሲያገለገል ሲሄድ እኔ አገልጋይ ነኝ ግን ስኳር በሽታ በኔ ላይ አለ ብሎ ዶክተሮቹ ሲናገር ይሄ እንዴት ይሆናል ብዬ ፈርቼ ነበርኩት እዛ ነንም ኪኒን መኪና በፖስታ ቦሳውርስ አስቀምጬ ነበርኩት እሱ እንዲህ አለኝ
የአንተን የምሰማው በሽታ መንፈስ ዛሬ ጀምሮ ተመቷል አለ። አሜን አልኩት። ሁለተኛ ባለቤቴ እዚህ ሲቄ ከተማ ታላት ሰው ጆሮ ትልዮታል ሲትል ገረምኩት። ምን ያና ነገር ነው አልኩት። እግዚአብሔር እንዲህ አለ ባለቤቴ ሲዘነበች ነው አለ። እውነት ነው አልኩት። በዚህ ሰዓት ጀምሮ በሷ ውስጥ ላይ በሷ ህይወት ላይ የሚያሳምን በሽታ መንፈስ ጮጋራ ኩላሊት ከትል ከጆሮ የሚመጣ ትል ከዚህ በኋላ ቆሟል አለ። አሜን አልኩት። ከዛ በኋላ ለኔ የሆነ ነገር አንድ የገዛው ሾፕ ላይ የሆነ ኬዝ አለ ነበር። ሰባት ሰዎቹ ኬዝ ላይ እየከሰሱ ነበር። እኔ ምንም አላልኩም። ሳልኩ ለጌታ ሰጀ ቤት ጋብቻለሁ። ግን እሱ ካገለገለው ሳምንት ላይ መጥቶ ሰባቱን ተራ ፊት ላይ ወጥቆ ንስያ ይገባሉ ሊቀቀኛል። ምረቱ ሰጀ ለቀቁት። ይሄ ከሱ የሆነ እንደ ለገኝ ለእናንተ ቤትም ይሆናል። እኔ ለዛ ጉዳይ ዛሬም ቢሆን ኪኒን መኪና ውስጥ አሁንም ባፎሳ ውስጥ አለ አልጣልኩም። ኢትዮጵያ ያለው ሰው ሰው ከተመረመረ ምርመራ እዚ ሳውሳር ኢትዮጵያ ላይ ሊሆን ይችላል ብዬ ኪኒን ይዤ መጥቼ ነበርኩት። ከዛ ቀን ወዲህ አንድ ቀን ኪኒን ባፌ ነክቼ አላውቅም። ባለቤቴ ከዛ ቀን ጀምራ አንድ ቀን ሶዶ ክርስቲያን ሆስፒታል የቲም ጋብታ ተቸግረን ነበረ። ሁለት ብር የሚለው ሁለት ብር ኪኒን ቤት ባለቤቴ እኔ ልጆቼ አላወጣንም። በሱ የተነገረው ቃል ኪዳን ሲፈጽም ባለቤቴ ተፈውሳለች። እኔን ተፈውሽ ያለው ልጄ ሳውሳር ከነ ያለው አሁንም ልጁም አሁን ደውሎ ነበረ። እኔ ነቢይ ስሬድ አንሳ ጋር ነው ቆይ አልኩት። እግዚአብሔር ተናግሮኝ በኔ ላይ ስራ ሰርቷል። ሲሙ ጌታ ይባርከን። በጣም አመሰግናለሁ። በሱ ጸሎት ብዙ ነገር አግኝቻለሁ። ብዙ ትርፋማ ሆኛለሁ። አሁንም ትርፋማ እንዲሆን አለድም። ዛሬ እምዚህም ጌታ ይሰረኛል አለድም ብዬ ተመልሼ ነገና ዛሬ እዚህ አሳልፋለሁ ብዬ እዛ ሻሸመኔ ፎረም አገልግሎታለኝ። ይሁድ ሌሊት ደርሳለሁ ብዬ ናር ዛሬም እዚህ አልጋ ላይ አድሬ ከሱ ጋር እዚህ ነገም ዛሬ እዚህ አሳልፋለሁ። የጌታ ፈቃድ ካልሆነ እንደው ይሁድም አለድም ብዬ ነው የወሰድኩት። ምክንያቱም እግዚአብሔር ተነግሮኛል። ስሙ ይባረክ። ደስ የሚል ነቢይ ነው። አሁን ቅባቱ ይጨመርልህ። አሁንም ለእኔ መልእክት አለ ብላችሁ በጎን ያለው ሰው ያዙና አንተ አዳምጥ በል እስቲ። የምትሰማ ሰው ከሆነ በል እስቲ። እግዚአብሔር ይናገራል በል እስቲ። ቆጠሮ ይፈታል በል እስቲ። እንቆቅልሽን ይፈታል በል እስቲ። ከፈለጋችሁ እብድ ሰው ካለ ዶክተር ጋር ቢትሄድ በእውነት ነገር ነው። ዶክተር ጋር ቢትሄድ ስንት ይጠይቃል? 20-30 ይጠይቃል። ግን እዚህ ሲመጣ ነጻ ተፈውሶ ትሄዳለ። ባዶ እንስራ ይዛ መጣችሁ፣ አሁን ባዶ አትመለሱም። እንስራ ፑል ታደርጋችሁ። ለጌታ ደስ ያለው ሰው ያጨበጭባል እስቲ። ኢየሱስ ክርስቶስ ጌታ ነው። ይሄ ወዳጄ እያለ ያለው በሳውዝ አፍሪካ ቆጵስ የእግዚአብሔር ሰው ለማገልገል በሄደበት ጊዜ ትልቅ ነገር ሆኖልኛል እያለ ነው። ከሆነለት አንዱ ዋነኛ ጉዳይ አገልጋይ ነኝ እኔ ራሴ ያለ ከባድ የሆነ የስኳር በሽታ እንዳለበት ዶክተሮች ይነግሩታል። ወደ እግዚአብሔር ሰው በገባ ጊዜ እንደዚህ አለው፣ ባንተ ላይ ያለ በሽታ አይሰራም አለው። የእሱን ስም ጠራ፣ የብዙ ልጆቹን ስም ጠራ። ከዛን ጊዜ በኋላ የስኳር በሽታ ከኔ ላይ ተነቀለ ብሏል። ለጌታ አጨብጭብ ውስጥ። በሁለተኛ ደረጃ ባለቤት ብሎ ስሟን ይጠራና እንደዚህ አለው፣ በጆሮዋ ውስጥ ትል ይወጣል አለው። አዎ አለው። ከእንደገና ከባድ የሆነ የኩላሊት በሽተኛ ታማሚ ናት ባለቤቱ። በጣም ትሰቃያለች፣ በጣም ትጨነቃለች። ወላይታ ኦቶና ሆስፒታል፣ ክርስቲያን ሆስፒታል ብዙ ቦታ ሄዳ ተመርምራለች። በሽታ ነበረባት። የእግዚአብሔር ሰው ግን ከጸለየላት ጊዜ በኋላ ለአንዴና ለመጨረሻ ጊዜ በሽታ ከለዋ ላይ ተሰበረ። ደስ ያለው ማን ነው? ለጌታ የሚያጨበጭብ ኢየሱስ ጌታ ነው። የስኳር በሽታ የለም። ልጁ ሳውዝ አፍሪካ ላይ በሰላም እየሰራ ነው። ባለቤቱ ከምትሰቃይበት በሽታ ነፃ ወጥታለች። ስለዚህ ሁሉ ነገር ለጌታ ደግማችሁ አጨብጭቡ እስቲ።